ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ሀገራዊ ፋይዳቸው ከፍ ያሉ ዘጋቢ ፊልም፣ ወቅታዊ ጉዳዮች፣ ዜና፣ የጥናትና የገበያ ልማት ስራዎችን በመስራት ይታወቃል። ዋልታ አሁን ላይ ከመረጃ ሰጭነት ባለፈ በማህበራዊ ጉዳዮች ላይ ማህበራዊ ኃላፊነቱን እየተወጣ ያለ ተቋም ነው። ኮርፖሬቱ በትምህርትና ሳይንስ ዘርፍም ኢትዮጵያ የምትከተለውን ፖሊሲ እንዲሳካ ለማድረግ በማሰብም ከከፍተኛ ትምህርት ተቋማት ጋር በጋራ እየሰራ ይገኛል። በቅርቡም የሳይንስ ምርምሮችን ለማከናወን በማሰብ ተጨማሪ ትምህርታዊ ቻናል ለመክፈት ዝግጅት እያደረገ ነው። ለእቅዱ መሳካትም ከመደወላቡ ዩኒቨርሲቲ ጋር ለመስራት የሚያስችለውን ስምምነት ተፈራርሟል። የዋልታ ሚዲያና ኮሙኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ፣ መደወላቡ ዩኒቨርሲቲና በዋልታ ሚዲያና ኮሙኒኬሽን ኮርፖሬት መካከል የተደረገ የሁለትዮሽ ስምምነት ነው። የዚህ ስምምነት ዓላማ በዋልታ ሚዲያና ኮሙኒኬሽን ኮርፖሬት እንዲሁም በዩኒቨርሲቲው በመደወላቡ ዩኒቨርሲቲ ጋር በወደፊት እስካሁን የሰራናቸው ስራዎች እንዳሉ ሆነው ወደፊት ልንሰራቸው የምንችላቸውን ስራዎች የበለጠ ማጠናከር በምንችልበት ሁኔታ ለመስራት ነው። እንግዲህ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ተጨማሪ ቻናል በቅርቡ ይጀምራል። ሁለተኛ ተጨማሪ ቻናሉ በሚያተኩረው በሳይንስ እና ትምህርታዊ በሆኑ ፕሮግራሞች ላይ ነው። ወደ 24,000 የሚጠጋ ተማሪ ነው አሁን በተለያዩ የትምህርት ሞዳሊቲዎች ያሉን። ከዚህ ጎን ለጎን በርካታ በተለይ ደግሞ የተቋሙ የልህቀት ማዕከል ይሆናሉ ተብሎ የተለዩ በግብርና በቱሪዝምና ብዝሃ ሕይወት ጥበቃ ልዩ ትኩረት ሰጥተን የምርምር ስራውም የተሰራ ነው። በሌላ በኩል ደግሞ አቅምን መሰረት ያደረጉ በርካታ የማህበረሰብ አገልግሎት ስራዎች እየተሰሩ ነው። ያንንም ትኩረት ሰጥተን የምርምር ስራዎችን እየሰራን ነው። ይሄ ሁሉ መሸጥ አልቻልንም። ከሚዲያ ጋር ያለን ቁርኝት በጣም ክፍተት ስለነበረበት ያለን ከቨሬጅ በጣም ውስን ነው። ይሄ ለእኛ ትልቅ እድል ነው ብዬ ነው የሚወስደው። የመደወላቡ ዩኒቨርሲቲ በግብርና ምርቶች ያለውን እምቅ አቅም በመጠቀም ከዩኒቨርሲቲው ጋር ሳይንሳዊ ምርምሮችን ዳር ለማድረስ እንሰራለን ሲሉም የኮርፖሬቱ ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ አክለው ገልጸዋል። በአካባቢው እንግዲህ በባሌ አርሲ አካባቢ የሚገኝ ዩኒቨርሲቲ በመሆኑ በአካባቢው ያለው የኢኮሎጂ ኢኮሎጂካል ዞን ወይም ካለው የአካባቢ ጠቀሜታው አንጻር በገብስ፣ በስንዴ፣ በአተር፣ ባቄላ እና በተለያዩ ምርቶች የሚታወቅ አካባቢ ነው። ይህንን ምርት አንደኛ ማስተዋወቅ ያስፈልጋል፣ የገበያ ትስስር መፍጠር ያስፈልጋል። እንዲሁም ደግሞ አገሪቷ የበለጠ ተጠቃሚ ትሆንበትን እድል ማመቻቸት ስለሚያስፈልግ በሳይንስ በምርምር በፈጠራ ስራዎች የሚሰሩ ነገሮችም ካሉ እነዛም በጋራ በመስራት አገራችን የምትፈልግበትን የልማት ጎዳና የማቀላጠፍ ስራችን እንሰራለን ብለን እናምናለን። እንኳን ደህና መጣችሁ። እንግዲህ ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ከእናንተ ጋር ዋነኛ አጋር ሆኖ ለመስራት ዝግጁ ነው። የበለጠ እንደምንሰራ እናምናለን። የመደወላቡ ዩኒቨርሲቲ መለያው የሆነውን ዘርፍ በማጥናት ለብዝሃ ሕይወትና ቱሪዝም ትኩረት ሰጥቶ እየሰራ ይገኛል። የሶፍ ዑመር ዋሻ፣ የባሌ ተራራ፣ ድሬ፣ ሼክ ሁሴን በዩኒቨርሲቲው አካባቢ የሚገኙ ናቸው። የአርሶና አርብቶ አደሩን ሕይወት የሚቀይሩ ችግር ፈቺ ምርምሮችን ለመስራት እንዲሁም የቱሪዝም ሀብቶችን ለማስተዋወቅ ከዋልታ ጋር ያደረግነው ስምምነት ትልቅ አቅም የሚሆን ነው ሲሉ የመደወላቡ ዩኒቨርሲቲ ፕሬዚዳንት ዶክተር አህመድ ከሊል ተናግረዋል። አካባቢ ትልቅ አቅሞች ያሉበት ነው። በግብርና ትልቅ አቅም ኦልሞስት ሀገሪቷን የምንመግበው ስንዴ ከባሌ ነው ማለት ይቻላል። በሌላ በኩል ደግሞ ሰፊ የቱሪዝም ሀብቶች አሉ። ሌሎች ሰው ሰራሽ እና ናቹራል የሆኑ ላይክ ሰፋ ያሉ ካልቸር፣ የቋንቋ ታሪኮች አሉ። እነዚህ ሁሉ የወጡ አይደሉም። እንደ ጥንካሬ ይህን ነገር ይቀይራል ብለን ያሰብነው ይህ የከፈትነው የፓርትነርሺፕ ኢንደክስ እና ሪሰርች ፈንድ ኦፊስ በዶክተር መሐመድ የሚመራው ትልቅ የሚባል ለውጥ በተለይ የፓርትነርሺፑን ክሬት በማድረጉ ላይ ኦልሞስት በዚህ አንድ ዓመት ነው እኔም ወደ ኃላፊነት ከመጣሁኝ የሚታይ ለውጦችን የሰራንበት ጊዜ ነው። ስለዚህ ለእኛ ትልቅ እድል ነው የሚሆነው ከእናንተ ጋር ለመስራት። እኔም በግል ፍላጎቱ አለኝ። ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ለምርምር ስራዎች ትኩረት በመስጠት ከከፍተኛ ትምህርት ተቋማት ጋር የሚያደርገውን የመግባቢያ ስምምነት እንደሚቀጥል ነው የተገለጸው። ኮርፖሬቱ ከዚህ ቀደም ከአዲስ አበባ ዩኒቨርሲቲና ከጅማ ዩኒቨርሲቲዎች ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል።